ሰላም ሰላም፣ እንዴት ናችሁ? ሁሉም ሰላም በያ ወራነ ነኝ። እንዴት ናችሁ? ሁሉ ሰላም። እስካሁን ያው ሰብስክራይብ የሚባል ነገር የለም። ያው ቢሆንም ተስፋ አልቆርጥም። እንግዲህ እናንተ ባታደርጉም ያው አንድ ሁለት ሶስት ያልኩ እስከ መቶ ቢሆን እለቃለሁ። ግን ሰብስክራይብ አትቁሉ ወገኖች፣ ላይክ ዋንም እኔ ተጠቀምኩ ማለት እናንተ ትጠቀማላችሁ። እኔ እያንዳንዱ አዲስ ዩቲዩበሮች አሉ። እኔ አሁን በስራው አላደኩም እንጂ አዲስ አይደለሁም። ሁለት ዓመት ምናምን ልሞላ ነው። ያው አልፎ አልፎ እለቃለሁ ምናምን ነገር ያው አውቃለሁ። ብዙ ነገሮች ያው አልተመቻችሁኝ። ቪዲዮ ማስራት ማለት ማስራት አልቻልኩኝም። እንዲህ ኖርማል ስልክ ነው እየሰራ ያለሁት። ያው ይህንን ሁሉም ነገር አሻሻሉ ብዬ አስባለሁ። ብቻ እናንተ ከጎን የሆኑ ወደ ቪዲዮ ይህንን ቪዲዮ ሳይ ምንትዝ እንዳላችሁ ታውቃላችሁ? ያኔ ልጅ ያለን ሌላ ሰፈር ስንሄድ ልጆች ተደራጅቶ ምናምን የሚደበድቡት ነው የሚያባሩት ነገር ትዘለ ይህን ይሉኝ እንግዲህ በለው ፈረደበት ውስጥ ያለው ሰውዬ ምን አይነት ቀልድ ነው ይላል። እኔ ይመስለኛል የሆነ የአፓርታማ ምናምን ሽንት ቤት ነው መሰለኝ። አንዳንድ የደስታ ብዛትም ጥሩ አይደለም። ይህን ይሉ እንግዲህ የራሱን ሰው አቅፎ የሰውን ሰው እንዴት እንደሚያደርግ ዋው ተረዳችሁ? ይህንን ሰው እያያችሁልኝ ምን አለ ውሃ ቀርቶ ቢታጠፍ። እያያችሁልኝ እሰይ፣ ምን አይነት ሸቀጥ የሆነ ሰው ነው በለው። አንዳንድ ይህን ባይም እንዴት እንደሚያደርግ ይዩት እንግዲህ እሰይ